ሰላም ሰላም፣ እንዴት ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ በጣም ቆንጆ፣ በጣም በፍጥነት የሚደርስ ጥብስ ወጥ እንሰራለን። በጣም ፈጠን ብላችሁ ለመስራት በርበሬ ገና አቁላልተን ረጅም ሰዓት አቁላልተን ከምንሰራ በዚህ መልኩ ወፈር ያለ የቤተሰብ ወጥ በጣም ነው የሚጣፍጠው። ጥብስ ወጥ የበግ ስጋ ነው የምሰራው፣ ትወዱታላችሁ። ዛሬ ደግሞ ወደዚህ ቻናል ስትመጡ አዲስ የሆናችሁ ሰብስክራይብ እያደረጋችሁ የደወሉን ምልክት በመጫን ቤተሰብ ሁኑ። ሌሎቻችሁም ደግሞ የምትከታተሉኝ የምታበረታቱኝ በጣም አመሰግናለሁኝ። መጀመሪያ እንግዲህ ሽንኩርታችን እናዘጋጃለን። በመፍጫ ነው የምፈጨው እንደምታዩት፣ ግን በጣም ትንንሹን መፍጫ ውስጥ እየጨመርን ስንፈጭ ልክ በእጃችን እንደከተፍ ነው የሚሆነው። እዩት፣ በቃ በእጅ የተከተፈ ነው የሚመስለው። በአንዴ ብዙ ካረግን ግን እንዲዳረስ ብዙ ስለምንነካው መፍጫውን ይደቅብናል፣ ብዙ ውሃ ይተፋል። እንደዛ ሲሆንና ቶሎ አይበስልልንም። እንደምታዩት ውጩ አየሩ ሞቅ ያለ ሆኖ ፀሐይም የለም። ስለዚህ ውጭ ላይ ነው የምሰራው ማለት ነው። ስጋውን ከታትፌ አጥንቱንም በደንብ አዘገጃጅቼ ሁሉን ነገር የበግ ስጋ ነው ይሄ የምታዩት፣ በደንብ አድርጌ አዘጋጅቻለሁኝ። አንዴ እንደዚህ ለቅለቅ አድርገዋለሁ ማለት ነው። ሽንኩርቴን መጀመሪያው ጥጄ ነበር፣ ውጭ እየተጠበሰ ጠበቀኝ። እንደምታዩት በራሱ ውሃ መጀመሪያ በራሱ ሽንኩርቱን በደንብ አድርጌ ጠበስኩት። ከዛ ዘይት ጨመርኩኝ። ዘይት የምትፈልጉትን ያህል መጠን ትጨምራላችሁ። ብዙ ቅቤ አልጨምርም እኔ በዘይት መጀመሪያ። እንደምታዩት እንደዚህ ጥብስ አረገዋለሁ። ይሄ ዘይት እዚህ አሜሪካን ውስጥ ላላችሁ እንግዲህ ቅቤ ማለት ነው። ከዚህ በፊት ዩቲዩብ ላይ ሰርችዋለሁ። ኦሊቭ ኦይል ሆኖ ለወጥ የሚል ማለት ነው። ከስሩ ለወጥ ተብሎ ማለት ለሚቁላላ ነገር ተብሎ ተጽፎበታል ማለት ነው። ስለዚህ የሰላጣው ኦሊቭ ኦይል አይደለም፣ ቅቤ ማለት ነው። በቃ እንዴት እንደሚያጣፍጥ ልነግራችሁ አልችልም። እሱን ለወጥ ተጠቀሙ። እንደዚህ በዘይት እንግዲህ ጥብስ ካደረግነው በኋላ የለመድነው በርበሬ ጨምረን አቁላልተን ምናምን ነው አይደለም ቀይ ወጥ የሚሰራው። ይሄኛው ግን ዝም ብዬ አሁን ስጋውን እየጨመርኩ ነው። እንደምታዩት ስጋውን ከሽንኩርቱ ጋር ሽንኩርቱ ትንሽ ጠበስ እንዳለ ስጋውን እንጨምራለን ማለት ነው። የበግ ስጋ ስለሆነ ማለት ነው። የከብት ስጋ ከሆነ ስጋውን ለብቻው ጠብሼ በመጥበሻ ጠብሼ እንደዚህ ሽንኩርቱ ጋር የተጠበሰውን እጨምረዋለሁ። የዚህ ሀገር የከብትም ስጋ ቢሆን በእርግጥ ቶሎ ይበስላል። የኢትዮጵያ ከሆነ ግን ትንሽ ጠንከር ያለ ስለሆነ ለብቻው በመጥበሻ ጥብስ አርጋችሁ ከእንደገና ሽንኩርቱ ጋር ጠብሱታላችሁ። የበግ ስጋ ከሆነ ችግር የለውም፣ እሳታችንን መጠን ከፍ አድርገን ሽንኩርቱ ጋር እንደዚህ እንጠብሰዋለን ማለት ነው። ጥብስ ወጥ ነው ይሄ። በጣም ነው የሚጣፍጠው። በተለይ ይሄ በዛ ያለ ነገር እንደ ድግስ ነገር የምሰሩ ከሆነ እኔ ለቤታችን ስለሆነ ወፈር አደረግኩት እንጂ ውሃ ጨምሮ ላላ ማድረግ ይቻላል። እንደዚህ ግን ያፈጥናል። ብዙ በርበሬ አለማድረግ ብቻ ነው። ከለሩ የሚያምር ጎልደን ቀይ ነው የሚሆነው። ደስ የሚል ከለር ነው የሚሆነው። ዝም ብላችሁ በራሱ ውሃ ስትጠብሱት እንደምታዩት ሽንኩርቱ ሙት ይላል፣ ስጋው ጥብስ ይላል ማለት ነው። ትንሽ ከጠበስ ነው በኋላ በርበሬ ደግሞ እንጨምርና በርበሬው ትንሽ እንዲጠበስ እናደርጋለን ማለት ነው። እንደምታዩት ስጋው በደንብ እንዲበስል ከጠበስኩት በኋላ በርበሬ ጨምራለሁ። በርበሬ እንግዲህ ልክ እንደ ቀይ ወጥ በጣም ብዙ አናረግም፣ ግን በጣም ቆንጆ ነው የሚሆነው። ለምን እንደሆነ አላቅም። በርበሬው ራሱ ትንሽ ጨምረን በዚህ መልኩ ሲሰራ ድምቅ ነው የሚለው። አሁን ይሄንን በርበሬውን ራሱ በነበረው መረቅ እንጠብሰዋለን። እሳታችንን በርበሬ ስንጨምር ቀነስ እናደርጋለን። እሳቱን እንግዲህ እያየን እያማሰልን እንዳለው ፈሳሽ መጠን ከፍ ዝቅ እያደረግን ነው ማለት ነው እሳታችንን የምንሰራው። በርበሬ ሲገባ ትንሽ ቀነስ ማድረግ ጥሩ ነው። አሁን ደግሞ ከበርበሬው ጋር እንደዚህ እንጠብሰዋለን። ጥቁር ቅመም፣ ትንሽ ኮረሪማ አድርጌ እኔ ነጭ ሽንኩርት ፓውደር አድርጌ አብሬ ጠብሰዋለሁኝ ማለት ነው። ለምን ከዚህ በኋላ ይሄንን በርበሬውን ትንሽ በቃ 10 ደቂቃ ጥብስ ካረጋችሁት ከስጋው ጋር በቃ አለቀ። በጣም በፍጥነት ነው የሚደርሰው። ተበልቶ ደግሞ አይጠገብም። በጣም ነው የሚጣፍጠው። እንደ ኖርማል ቀይ ወጡ አይደለም፣ እንደ ቀይ ወጡ አይደለም። ይሄ በጣም ነው የሚጣፍጠው።
እንደዚህ አድርገን በደንብ አድርገን ሽታ አድርገን እንጠብሰዋለን። እንደዚህ ወፈር አድርገን ትንሽ ጠበስ ካደረግነው በርበሬውን አሁን የፈላ ውሃ እናዘጋጃለን። ትንሽ ላላ እናደርገዋለን። የምትፈልጉትን ያህል ነው ላላ የምታረጉት፣ እንግዲህ እንደ ቤተሰብ ብዛት። እኔ ወፈር ያለ ነው የምሰራው። እንደዚህ ላላ እናደርገውና ትንሽ አሁንም ደግሞ እንጠብሰዋለን። ከዚህ በኋላ ቁንዶ በርበሬ፣ ጨውና ትንሽ ቅቤ ጣል አድርገን ማውጣት ነው ማለት ነው። በቃ በጣም ቆንጆ ነው፣ ፈጣን ነው፣ ፍረሽ ነጭ ሽንኩርት ነው ይሄ። ያው በረዶ ቤት ስለማስቀምጥ ረጅም ጊዜ ፈጭቼ ለዛ ነው ጠንከር ያለው። ነጭ ሽንኩርቱን ወደ መጨረሻ ላይ ያደረኩት ትንሽ ለሶስት ደቂቃ አራት ደቂቃ ቅቤና ቁንዶ በርበሬ ጨው ልጨምር፣ ትንሽ ሲቀረኝ ቀደም ብዬ ጠብሰዋለሁ ማለት ነው ነጭ ሽንኩርቱን። አሁን እዚህ ጋር ውሃ ትንሽ ከዚህ በኋላም ከልሻለሁኝ፣ ግን ካሜራ ውስጥ ማን ነው የተቀረጸ አይመስለኝም። አሁን እንደምታዩት እዚህ ጋር መከለሻ ጨመርኩኝ፣ ቅቤ፣ ቁንዶ በርበሬ፣ ጨው ነው የሚቀረን ከዚህ በኋላ ማለት ነው። እንደምታዩት ይሄ ወፈር ያለ ነው አይደለ? እንደምትፈልጉት ትከልሳላችሁ ማለት ነው። አሁን ቁንዶ በርበሬ እና ጨው ነው የጨመርኩት። መጨረሻ ላይ ነው ቁንዶ በርበሬ እና ጨው የምጨምረው። ሁልጊዜም ያው ጨው ጥቅሙን ብዙ ሰዓት እንዳይመታው እና ጥቅሙን እንዳናጣ ነው። እንደምታዩት እንደዚህ ትንሽ ካስመታሁት በኋላ በጣም ቆንጆ ልዩ የሆነ ተበልቶ የማይጠገብ ወጥ ነው። ሰርታችሁ ሞክሩት። በተለይ የከብትም ስጋ ከሆነ ካቁላለን በኋላ ከመጨመር ጥብስ አድርገን መጨመር በጣም ቆንጆ ነው ማለት ነው። እንደዚህ ልድልድ ያለ ቆንጆ ወጥ ሰርቻለሁኝ። ይህን ይመስላል የዛሬው ቪዲዮ። በሌላ ቪዲዮ በድጋሚ እስከምንገናኝ በያላችሁ